ሰላም ሰላም ውድ ኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? የተለያዩ መረጃዎችን ይዘንላችሁ ቀርበናል። እንግዲህ ዛሬ ከምንነግራችሁ መረጃዎች መካከለ የኮሮና ቫይረስን ስርጭትና ጉዳት ለመገመት በመንግስት በተሰራ ያደጋ ዝግጁነት ቀመር በኢትዮጵያ 28 ሚሊዮን ያህል ሰዎች በቫይረሱ ሊያዙ እንደሚችሉ እንግዲህ የተገኘው ሰነድ ያመለክታል። 22 ገጾችን ያዘው ሰነድ በከተሞች አካባቢ ያለው ማህበረሰብ ሙሉ በሙሉ ማለትም 23 ሚሊዮን ያህሉ ለወረርሽኙ ተጋላጭ ነው ይላል። ይህ ሰነድ 50% የገጠር ነዋሪ ማለትም 43 ሚሊዮን ያህል ህዝብ ለወረርሽኙ የመጋለጥ አደጋ አንዣቦበታል ይላል። ይህ ጥናት ሰነዱ ምን ምን ነገሮችን ይዟል ሚለውን በዝርዝር እንነግራችኋለን። ታዋቂዋ እና ተወዳጇ ድምጻዊ እጅጋየው ሽባባው ለኢትዮጵያውያን በሙሉ መልእክት ልካለች። እንግዲህ ይህንን መልእክት ይፋ ያደረገችው ታናሽ እህቷ ዘማሪት እና ተዋናይ ሶፊያ ሽባባው ነች። እንግዲህ ጂጂ ምን አለች፣ ምን አይነት መልእክት ነው የላከችው ሚለውንም እንዲሁ የምንነግራችሁ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኮቪድ-19 ወይም በኮሮና ቫይረስ በኢትዮጵያ ሁለተኛው ሟች ለሆኑት ኢትዮጵያዊ ወዳጅና ቤተሰቦች ሀዘናቸውን እንዲሁም ደግሞ መጽናናትን ተመኝተዋል። ይህንንም በተመለከተ የምንነግራችሁ መረጃ ይኖራል። ሌላኛው መረጃችን ለኮሮና ቫይረስ ህክምና መስጫ ቬንትሌተሮችንና ሌሎች መሳሪያዎችን እንዲያሰባስቡ ለሁሉም ኤምባሲዎች መመሪያ መተላለፉን ሪፖርተር ዘግቧል። ይህንኛው ሌላኛው መረጃችን ነው። አብራችሁን ከቆያችሁ እነዚህን መረጃዎች ትሰማላችሁ። የመጀመሪያ ወደ ሆነው መረጃ ስናልፍ እጅግ በጣም አሳሳቢ እና አስደንጋጭ የሆነ መረጃ ነው። የኮሮና ቫይረስን ስርጭትና ጉዳት ለመገመት በመንግስት በተሰራ ያደጋ ዝግጁነት ቀመር በኢትዮጵያ 28 ሚሊዮን ያህል ሰዎች በቫይረሱ ሊያዙ እንደሚችሉ እንግዲህ የተገኘው ሰነድ ያመለክታል ሲል ዋዜማ ዘግባለች። የጤና ሚኒስቴርና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በጋራ አዘጋጅተውታል። 22 ገጾችን ያዘው ሰነድ በከተሞች አካባቢ ያለው ማህበረሰብ ሙሉ በሙሉ ማለትም 23 ሚሊዮን ያህሉ ለወረርሽኙ ተጋላጭ ነው ይላል። ይህ ሰነድ 50% የገጠር ነዋሪ ማለትም 43 ሚሊዮን ያህል ህዝብ ለወረርሽኙ የመጋለጥ አደጋ አንዣቦበታል ይላል። ይህ ጥናት የከፋ ሁኔታ ቢከሰት የሚለውን ታሳቢ አድርጎ የተዘጋጀ ሲሆን የተለያዩ የመከላከያ መንገዶች ተግባራዊ ተደርገውና መንግስት ባለው አቅም ተረባርቦም ቢሆን 28 ሚሊዮን የሚጠጋ ሰው በቫይረሱ ሊጠቃ ይችላል ነው። እንግዲህ እዚህ ጋር በጣም ልናስተውለው የሚገባ ነገር መንግስት የተለያዩ የመከላከያ መንገዶች ተግባራዊ ተደርገውና መንግስት ባለው አቅም ተረባርቦም ቢሆን 28 ሚሊዮን የሚጠጋ ሰው በቫይረሱ ሊጠቃ ይችላል። ይህ ጥናት ባለፈው ሳምንት መጀመሪያ ላይ የተጠናቀረ ሲሆን የቀጣዮቹ 3 ወራትን የታማሚዎች ቁጥር በየወሩ ከፋፍሎ አስቀምጧል። የመጀመሪያ ወር ወደ 194104 ሰዎች ሊታመሙ ይችላሉ ነው። ከነዚህ ውስጥ 9700 ያህሉ ጽኑ ወይም ICU ውስጥ የሚገቡት ታማሚዎች እንደሚሆኑ መረጃው ያሳያል። 6600 የሞት አደጋም ሊያጋጥም ይችላል። ሀገሪቱ ባላት ውስን የላብራቶሪ ምርመራ አቅም 1242 የሞት አደጋዎች ብቻ በምርመራ መለየት ሲቻል የቀሩት የሞት አደጋዎች ወደ ምርመራ ሳይደርሱ ምክንያታቸው ኮሮና መሆኑ ሳይረጋገጥ የሚከሰቱ ሊሆኑ ይችላሉ ይላል ይህ ሰነድ። ሁለተኛው ወር ላይ እንግዲህ 211750 የቫይረሱ ተጠቂዎች እንደሚኖሩ ሲገመት 10588 ያህሉ በጽኑ የሚታመሙ ናቸው ወይም ጽኑ ታማሚዎች ናቸው። 7200 የሞት አደጋ ያጋጥም እንደሚችልም ሰነዱ ያመለክታል። ከዚህ ውስጥ 1355 የሞት አደጋዎች በላብራቶሪ በተደረገ ምርመራ የተረጋገጠ የኮሮና ቫይረስ ጋር የተያያዘ ሆኖ ይመዘገባል። በሶስተኛ ወር 232925 ህሙማን የሚኖሩ ሲሆን 11646 ያህሉ ጽኑ ወይም ICU ታማሚዎች ይኖራሉ። በዚሁ በሶስተኛ ወር 7900 ያህል የሞት አደጋ የሚኖር ሲሆን 1491 በምርመራ የተረጋገጠ የሞት አደጋ እንደሚያጋጥም የጤና ሚኒስቴርና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ባዘጋጁት
ሰነድ ላይ ተነግሯል ወይም የነሱ ትንበያ ይናገራል። ችግሩን ለመጋፈጥ ዘርፈ ብዙ እርምጃዎች እንደሚያስፈልጉ የተነተነው ሰነዱ ከፖለቲካ አመራር ጀምሮ በክልሎችና በፌደራል መንግስቱ እንዲሁም በተቋማት መካከል ከፍተኛ መናበብ እንደሚያስፈልግም አብራርቷል። ቀዳሚው እርምጃ በሽታውን መከላከል ላይ ያተኮረ መሆን እንዳለበትና ይህንን ተግባራዊ ለማድረግም ሳይንሳዊና ፈጣን እርምጃ የዜጎችን ህይወት እንደሚታደግ ይመከራል። ከ14 ቢሊዮን ብር በላይ የገንዘብ ወጪም ለዚህ የመከላከል ዘመቻ እንደሚያስፈልግም በሰነዱ ተብራርቷል። ትንበያው ይሆናልን ታሳቢ ያደረገ በመሆኑ ተለዋዋጭ ሁኔታዎችን በመመልከት ሊከለስ እንደሚችል ሰነዱ ያሳስባል። አንዳንድ ሙያዊ መስፈርቶችንም እንዳልተገበረ ጥናቱ አምኗል። እንግዲህ ጓዚማ ራዲዮ ላይ ነው የመረጃ የወጣው። የኮሮና ቫይረስ ኮቪድ-19 በተለይ በኢትዮጵያ በጣም ከፍተኛ ስጋትን የፈጠረ ነው። በማህበረሰቡ ዘንድ ግን እንብዛም በንቃት ይህንን በሽታ ለመከላከል እርምጃዎች ሲወሰዱ አይታይም። አሁንም በጣም ልብ ልንለውና ልናስተውለው ይገባል። ሁላችንም በምንችለው አቅም ጥንቃቄ ማድረግ እንዳለብን ይህ መረጃ ካለፉት ከሚወጡ መረጃዎች በተሻለ በጣም ሊያሳስበንና ሊያስደነግጠን ይገባል ነው። ወደ ሌላኛው መረጃችን ስናልፍ በኮሮና ቫይረስ በኢትዮጵያ ሁለተኛው ሞት ተመዝግቧል። ይህ እጅግ በጣም አሳዛኝ ነው። እንግዲህ ሁለቱም ሞቶች የተመዘገቡት በትላንትናው እለት ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድም የኮቪድ-19 ሁለተኛ ሰለባ ለሆኑት ኢትዮጵያዊ ቤተሰብና ወዳጆች ከልቤ መጽናናትን እመኛለሁ። የፈጣሪ ጸጋ ከሁላችን ጋር ይሁን። ፈተናውን በአብሮነት እንወጣዋለን ሲሉ መልእክታቸውን አስተላልፈዋል። ሁሉም ሰው መንግስት ያወጣቸውን ደንቦችና የጤና ሚኒስቴርን መመሪያዎች በጥብቅ ተፈጻሚ እንዲያደርግ በድጋሚ አሳስባለሁ ሲሉ የሀዘን መግለጫቸውን በአማርኛና በኦሮምኛ በማህበራዊ ድረገጻቸው ላይ አውጥተዋል። ሌላኛው መረጃ ችን ታዋቂዋ እና ተወዳጇ ድምጻዊ እጅጋየው ሽባባው ለኢትዮጵያውያን በሙሉ መልእክት ልካለች። ይህንን መልእክት ያደረሰችው ታናሽ እህቷ ዘማሪትና ተዋናይት ሶፊያ ሽባባው ነች። በማህበራዊ ገጿ ላይ ይፋ እንዳደረገችው ከእጅጋየው ሽባባው ጋር ይህንን መረጃ ከማውጣቷ 15 ደቂቃ በፊት በስልክ እንዳወሩ ገልጻለች። እጅግ ለምወዳቸው ለሀገሬ ለኢትዮጵያውያን ህዝብ እንዲህ በይልኝ ብላለች ብላ ያለችውን በጽሁፍ አያይዛለች። አይዟችሁ፣ እግዚአብሔር ከኛ ጋር ነው። ለአንድ ወር የታወጀውን ጸሎት እዚሁኛ በሪያችሁ ጸልያለሁ። ስንጸልይ መንፈስ ቅዱስ ከሁላችን ጋር ይሁን። በተረፈ እጃችሁን ቶሎ ቶሎ ታጠቡ፣ ተራርቃችሁ ስሩ። ለጊዜው ስለሆነ ከማንኛውም ሰው ጋርና ከልጆቻችሁም ጋር አትተቃቀፉ፣ አትጨባበጡ። አይዟችሁ፣ እግዚአብሔር ይሄን ጊዜ ያሳልፈናል። እግዚአብሔር ለኢትዮጵያ አንድነትና ሰላሙን ይስጥልኝ፣ ኢትዮጵያን ይጠብቅልን ስትል እጅጋየው ሽባባው መልእክት አስተላልፋለች። ሌላኛው መረጃችን እንግዲህ ከዚህ ከኮሮና ቫይረስ ጋር በተያያዘ የአንድ ቬንትሌተር ዋጋ ወደ $25,000 እንደተጠጋ መረጃዎች እየጠቆሙ ይገኛሉ። በአሜሪካና በእንግሊዝ እንዲሁም በሌሎች ባለጸጋ የአውሮፓ ሀገሮች በከፍተኛ ሁኔታ የዚህ መሳሪያ እጥረት ገጥሟል። በኢትዮጵያ ደግሞ ያለው በህክምና ተቋማት ውስጥ የሚገኘው የዚህ መሳሪያ ብዛት 400 ያህል ብቻ እንደሆነ ተነግሯል። የውጭ ጉዳይ ሚኒስቴር ባወጣው መረጃ መሰረት እንግዲህ ለኮሮና ቫይረስ ህክምና መስጫ ቬንትሌተሮችንና ሌሎች መሳሪያዎችን እንዲያሰባስቡ ለሁሉም ኤምባሲዎች መመሪያ ተላልፏል። የውጭ ጉዳይ ሚኒስቴር በውጭ የሚገኙ ሁሉም የኢትዮጵያ ኤምባሲዎች ለኮሮና ቫይረስ ተጠቂዎች ቬንትሌተሮችን ጨምረው የህክምና መስጫ መሳሪያዎችን ከሚገኙባቸው አገሮች በእርዳታ አሰባስበው እንዲልኩ መመሪያ መተላለፉም ተሰምቷል። በውጭ ጉዳይ ሚኒስትሩ በአቶ ገዱ አንዳርጋቸው ተፈርሞ የወጣ ደብዳቤ ለሁሉም በውጭ የሚገኙ የኢትዮጵያ ኤምባሲዎች መላኩም ተሰምቷል። የደረሱበትን ውጤትም በአጭር ጊዜ ውስጥ ለሚከታተሏቸው የውጭ ጉዳይ ዳይሬክተሮች እንዲያሳውቁ ያዛል ይህ ደብዳቤ። ሪፖርተር ያገኘው መረጃ በሚኒስትሩ አቶ ገዱ አንዳርጋቸው ተፈርሞ የተላከ ደብዳቤ ኤምባሲዎቹ የህክምና መስጫ መሳሪያዎችን ከሚገኙባቸው አገሮች መንግስታዊና መንግስታዊ ካልሆኑ
ያልሆኑ ተቋማት እንዲሁም በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በእርዳታ ለማሰባሰብ ትኩረት እንዲያደርጉ የሚጠይቅ ነው። ኤምባሲዎቹ ይህንን ኃላፊነት መወጣት እንዲቻላቸው ለማድረግም ለኮሮና ቫይረስ ተጠቂዎች ህክምና ለመስጠት በኢትዮጵያ የህክምና ተቋማት በእጅጉ የሚፈለጉ የህክምና መስጫ መሳሪያዎችን ዝርዝር የውጭ ጉዳይ ሚኒስትሩ ከደብዳቤያቸው ጋር በአባሪነት አካተው መላካቸው ታውቋል። የተላከው አባሪ ሰነድ 21 የህክምና መሳሪያዎች ዝርዝርን ያካተተ ሲሆን በግንባር ቀደምትነት የተጠቀሰው በተለይ በአሁን ወቅት በኮሮና ቫይረስ ተጠቅተው ከፍተኛ የህክምና ክትትል ለሚያስፈልጋቸው ታካሚዎች መተንፈስ እንዲችሉ የሚያግዘው ቬንቲሌተር ይገኝበታል። በዚህም መሰረት ኤምባሲዎቹ ለአዋቂዎች ህክምና የሚያገለግሉ 1000 ሜካኒካል ቬንቲሌተሮችን ከነሙሉ ተጓዳኝ መሳሪያዎች እንዲሁም ለህፃናት ህክምና መስጫ የሚያገለግሉ 500 ተመሳሳይ ቬንቲሌተሮች አፈላልገው እንዲልኩ በአባሪ ሰነዱ ተገልጾላቸዋል። በኮሮና ቫይረስ ለተጠቁ በእጅጉ የሚያስፈልገው ይህ የህክምና መከታተያ መሳሪያ በዓለም አቀፍ ደረጃ ከፍተኛ እጥረት የታየበትና የአንዱ የመሸጫ ዋጋም በከፍተኛ ደረጃ መናሩ መረጃዎች እየጠቆሙ ነው። በአሜሪካ የዚህ የህክምና መከታተያ መሳሪያ እጥረት ከፍተኛ በመሆኑ ፕሬዝዳንት ትራምፕ አስገዳጅ ሆነውን የብሔራዊ አደጋ አዋጅ ወይንም ዲፌንስ አክት በመጠቀም ጀነራል ሞተርስ ወይም GM የተባለው የአሜሪካ መኪና አምራች ኩባንያ ሙሉ ትኩረቱን ቬንቲሌተሮችን በማምረት ላይ እንዲያደርግና ምርቶቹንም በአስቸኳይ እንዲያቀርብ ታዟል። ሌሎች የአሜሪካ ኩባንያዎችም ተመሳሳይ አስገዳጅ ትዕዛዝ ደርሷቸዋል። ከዚህ በተጨማሪም ቬንቲሌተርና ሌሎች የህክምና መሳሪያዎችን እጥረት ለመቅረፍ አሜሪካ ከቻይናው የአሊባባ ባለቤት ጃክ ማ ጋር እየተነጋገረች ነው። የደቡብ ኮሪያ መንግስትንም እርዳታ ጠይቃለች። የዚህ መሳሪያ እጥረት ከአሜሪካ በተጨማሪ በእንግሊዝና በሌሎች ባለጸጋ የአውሮፓ አገሮች የተከሰተ መሆኑን የአንድ ቬንቲሌተር ዋጋም እስከ $25,000 እንደሚያወጣ መረጃዎች ያመለክታሉ። በአሁን ወቅት በኢትዮጵያ የህክምና ተቋማት ውስጥ የሚገኘው የዚህ መሳሪያ ብዛት ከ400 እንደማይበልጥ ይታወቃል። በዓለም አቀፍ ደረጃ ካለው ከፍተኛ ፍላጎት አንጻር የኢትዮጵያ ኤምባሲዎችም ይህንን መሳሪያ በተጠየቀው ብዛት በእርዳታ ማግኘት ይችላሉ የሚለው አጠራጣሪ ጉዳይ ሆኗል። ከዚህ የህክምና መከታተያ መሳሪያ በተጨማሪ 1300 የተለያዩ የኮሮና ቫይረስ መመርመሪያ ኬሚካሎች ወይም ሰርጂካል ማስክ ያዙ 2 ሚሊዮን ሳጥኖች ለቀዶ ህክምና የሚያገለግል ፊት መሸፈኛ 1000 ኦክሲጅን ኮንሰንትሬት 5000 የኦክሲጅን መስጫ የፊት መሸፈኛዎች በዝርዝሩ ከተካተቱት መካከል ጥቂቶች ናቸው ሲል ሪፖርተር ዘግቧል። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። Subscribe, Comment, Share በማድረግ ቤተሰቡን እናመሰግናለን።